Asama. Kita kepala tu, kerja lebih tersebut, apa tu cina atau moci, na atau ci, dalam sana tu, dalam kerana tu, dalam ala kerana tu. Di sana, di mana, di kerja kerja ini, pulang cina kaya terdetes, sabtu, kerja berusaha, semua kita rapat. Jangan terpisah bagi kehidupan, bagi cipta sesuai rencana. Kulah cina berkat dasarut dan segala begitu yang sebenarnya. Amra kacin semua itu masuk ke dalam ayun. Bukan tuan harus satu dengan yang lain itu. Sahid warid terakwa serk wassalam tasama ketim berkasih makakir. Sosun sendiri tidak benar, atau tidak kau, tidak benar, serta cuaca. Nasun sekali, nasun sekali, nasun sekali, nasun sekali. Nasun sekali, aku kau nasun. Kau belum sekali nasun. Sekali? Eh? Nasun? Sama ni Arab. Betul? Asal lain betul. Sahid warid harakah ilah. Melatihna, oleh tegenanmu memahami. Melatihna oleh tegenan. Terus tahu, ia terbisin aga, ia mister sitaku. Melatihna oleh tegenanmu. Si, bermister noyikan aga. Urat kita balik ke mo, Yohanes. Selepas urat lima sakir mata tidak Yohanes. Surah suci kita ini. Selepas kita lima sakir, selepas urat lima sakir mata. Merat lagu, merat lagu, ikutkan merat dalam seperti mata kita. Merayakan Kristus Rohnya, merat kita balik. Merat ya merat balik, ya merat, merat sahaja. Ibuana kita bermuanu, meratnya, awalat takkan nyusi, bermacam mera, Yohanesnya kita takkan dapat bukan. Esa dengan mera, boleh esa berada di sisi, kita bermain sama esa. Negeri Israel itu Yohanes itu dengan Israel itu, ulat tu berterkenan di sini Yohanes lagi kita serbu. Ye tolu, ye tolu. Bermain serbono, ye ta mana Yohanes lagi kita serbu. Kalisin besar mau di sini, antalas lebar bos terkasi. Shalu. Also, bermaksud ni us, zalera alat, ahul, kita kenalju, bersabit ke, kita na, merat na, ulat kita kenal, merat kita na, Yohanes bersabit, beri bermaya, bersabit kita macam mana kita kenalju, jenis faktor itu zalro, apa sebenar? Mencelung kalau tu siapa yang mula bersih, ini tak enak. Ini ada ni anjur ada ni teman cik, ini makmun, betul? Ia masa kacau. Esok ini tak enak dalam sekolah. Ini tak enak. Baya, betul? Membentuk kita ada cik, dan membentuk baya ada teman kalian, betul? Membentuk cik, anak sekolah, anak sekolah, ini tak, dan hasil baca, tergantung kamu ada. Meratna, unat, tegenan biaro. Yitana, Yohanes, Bersabit, Yohanes, Bersabit, Bir, tegenan kual malum. Sila tegenan yuno. Yohanes, lekita bermaksud yuno, kisahkan. Unat tegenan yuno, unat hakcho, Bir pun tegenan. Itegenan yuno berbuat ada yitana Yohanes. Yer, yot.
ዮርዳኖስ ላይ ጌታና ዮሐንስ የውን እንትብይደል ጌታና ዮሐንስ የነገራኝ ዮርዳኖስ ላይ ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መጣ። በማን እጅ ይጠመቅ? በዮሐንስ እጅ ይጠመቅ መጣ። እኔና አንተ እውነት እንስራ፣ ፍቅር እንስራ፣ ሰዎች ይሄንን አይተው ይማሩ። አንተ መጥምቀ መለኮት ትባላለህ። እኔም በጌታ በባሪያዎች ተጠመቀ ባላለሁ። ለዘላለሙ ስሙ ሲነገር ይኖራል። ዮሐንስና ጌታ ዮርዳኖስ ተገናኙ። ሳይ ወልድ ተራከበ። ሳይ ማለት ይቅር ባይነት ማለት ነው። ተሳለ ይቅራል። እግዚኦ ተሳለ እንላለን። ይሄ ነው ብዙ ነው። እግዚኦ ተሳለ በዜማ ትሉታል። እግዚኦ ተሳለ ተሳለ ይቅራል። ሳይ ይቅርታ ምረት። እግዚኦ ተሳለ አቤቱ ጌታ ሆይ ይቅር በለን ራራለን እንላለን። እና ሳይ ማለት ራሱ ጌታችን ኢየሱስ ክርስቶስ ነው። እና እነዚህም ደግሞ ሁለቱ የተገናኙ በዮርዳኖስ ተገናኙ። መጀመሪያ በዘካርያስ ቤት፣ በኤልሳቤጥ ቤት፣ ሁለተኛ ደረጃ ደግሞ በአካል እዛ በማህፀን ዮርዳን እነ ኤልሳቤጥ እነ ዘካርያስ ቤት በማህፀን ተገናኙ። እንደገና ደግሞ በአካል ደግሞ የተገናኙ በዮርዳኖስ እነዚህ ተገናኙ ብሎ ምስጢር ሳበልን ዳዊት ተረጎመልን። ትንታኔ ብዙ ነው። ለሌላው ልጅ አንድ ሀሳብ አንስቼ ልጅ እንጂ አሁን ያለበት ዘመን አዲስ ዘመን ብለን ወደ አዲሱ ዘመን ስንመጣ ወደ አዲስ ዘመን ትናንትና እንግዲህ ዛሬ አዲስ ዘመን ብለን ከጀመር 5 ቀን ነው። ስንት ቀን ነው የቀረን? 360 5 ቀን አንሰን 360 360 360 ስለነበረ 300 360 ቀረን። አሁን እንግዲህ ዘመን ለዘመን ሲገናኝ እኛም ስግር ስንገናኝ እንኳን ለአዲሱ ዓመት አደረሰ እየተባባል ነበር። ሰላምታ ስንለዋወጥ የነበረው ምናልባት እኛ የምናየው የዘመኑን የቁጥሩን መለወጥ ነው። መጽሐፍት የሚነግሩን ደግሞ የቁጥሩን የዘመኑን መለወጥ ሳይሆን የሰው ልጆችን መለወጥ ነው የሚነግረን። ዘመኑ ይለወጣል፣ ቁጥሩ ይቀጥላል፣ ይጨምራል። የሰው ልጆች ግን በዚያው ባሉበት ይቀጥላሉ። ለውጥ የለምና ዘመን እድል ነው። እንደምናውቀው ዘመን እድል ነው። ዘመንን መጠቀም ግን የስራ ውጤት ነው። ለሁሉም ዘመን ተሰጥቶናል። ለእያንዳንዳችን ተሰጥቶናል ዘመን ማለት ነው። ዘመን ፈጣሪ ለሁሉም እኩል ነው ዘመንን የሰጠን። ችግሩ ምንድን ነው? በዘመኑ መስራትና አለመስራት ነው ልዩነቱ ያለ። በዘመኑ መስራትና አለመስራት እንጂ ለእያንዳንዱ ለእኛ እኩል ነው የተሰጠን። ዘመኑ እኩል ነው የተሰጠን። ዘመን እድላችንን መጠቀም መስራትና አለመስራት የእኛ የሰው ልጆች ነው። በታሪካችን ውስጥ የምንኮራባቸው ምዕራፎች አሉ። በሕይወታችን ዘመን ውስጥ ደስ የሚያሰኙ ጊዜያት ያለፉት ነበሩ። የተሰጠንን የዘመን እድል በሚገባ ተጠቅመን የሰራንባቸው ወቅቶች ሊኖሩ ይችላሉ። ደግሞ እኛ ሳጥን ደግሞ አባቶች ዘመኑ የተሰጣቸውን ዘመን ተጠቅመውበት በዘመኑ ሰርተው ዘመኑ ሳይሰራባቸው በዘመን ሰርተው ያለፉ አባቶቻችን ብዙዎች አሉ። የዘመን እድል በሚገባ ተጠቅመዋል ማለት ነው። እንግዲህ እኛ ብንፈልግም ባንፈልግም ዘመኑ መለወጥ አይደለም። ብንፈልግም ባንፈልግም ዘመኑ እየተለወጠ ነው ያለው። ይለወጣል ጊዜ
የሚሄድ ማሽን ነው። ጊዜ ወደፊት የሚሄድ ማሽን ነው። የሚቆም አይደለም። የሚያስቆመው የሚያቃጫ የሚያስቀይረው የለም። ዘመኑ ጊዜው ይሄዳል። የሚቻለው ብቻ ግን ምንድን ነው? በጊዜው መጠቀም ነው። በዘመኑ በእድላችን መጠቀም ነው። ይሄን ማለሙን ያቃተው እንዴት አሳለፍ ብለን እያንዳንዳን እ እስቲ ራሳቸውን እንገምግም። እኔ ከራሴ የሚታየን አለመስራት ነው። ባለቤቴ ነው የሚታየ። እያንዳንዳችን ራሳችን ብንመር በዚህ ዘመኑ ሰርቶብን አለ ወይስ በዘመኑ ሰርተን አለ? ዘመኑ ማለት እኛ ራሳችን ባለ እኛ ነን። ስለዚህ ዘመን ከሆነ መለወጡ አይቀርም። አዎ ዘመን አሁን ክረምት ይመጣል። ጎበዝ ገበሬና ሰነፍ ገበሬ ለጎበዝ ገበሬው ለሰነፍ ገበሬው ክረምቱ እኮ ተሰጥቶታል። ጎበዙ ገበሬ ጭቃውን ሳይሰቀቅ ዝናቡን ሳይሰቀቅ ወጥቶ ወርዶ አርሶ ወርቁን በሰዓቱ የዘራ ገበሬ ጎበዝ ገበሬ ታህሳስ ላይ ምርቱን ያፍሳል። ታህሳስ ላይ ምርቱን ሲያፍስ ደስ ይላል። ከስ እኮ ለገበሬ ለሁለቱም ገበሬ ችኩ ነው የተሰጠ። ያ ጎበዝ ገበሬ ግን ክረምቱን ተጠቅሞበታል። ክረምቱን ተጠቅሞበታል። በአግባቡ በሰዓቱ አርሶ በኩሎ በሰዓቱ ዘሩ ዘራ። ያ ገበሬ ማለት ያ የዘራው ታህሳስ ላይ አፍርቶ 30-60 መቶ ፍሬ አፍርቶ ዛ በኋላ ያንን ሲያፍስ ከቤተሰቦቹ ከልጆቹ ከዛም ተርፎ ገበያ ሲወስድ ደስ ይላል። ያ ገበሬ ተኝታ አይደለም፣ በክረምቱ ጭቃ ውስጥ ተለውሶ ነው። ሲሰሩ ባላምስ ነው ሲመሩ ጌታ መስሎ ያ ሰውዬ ሲሰራ ባሪያ ሆኖ አሁን እዛ ላይ ታሳስ ላይ ጉብ በምርቱ ሲያስ ጌታ መስሎ ያ ሰነፍ ገበሬ ደግሞ ብሎ የተኛው በክረምቱ ክረምቱ ሁሉ የተሰጠ ሳይሰራበት ሳያስ ብርዱ ፈርቶ ጭቃው ፈርቶ ቤቱ ላጥ ብሎ የተኛ ታሳስ ላይ ችግሩን አቆቁት። ያ ቀላው ማሞሪ ሲጎነት ዳቦን ሲገብ እንጀራው ሲበላ ገበያ ወስዶ ምርቱ ሲሸጥ ያ ግን ጎረቤት ሆኖ ይቀራሉ። ያ ምክንያቱም ባለመስራቱ ክረምት እኮ ለዛኛው ገበሬ ለጎበዙ ለሁለቱም እኩል የተሰጣቸው ነገር ግን በመስራትና ባለመስራት ልዩነት ተፈጠረ። በመስራትና ባለመስራት ልዩነት ተፈጠረ። በገበሬዎች መካከል አስተው የእኛም ህይወት ይሄ ነው። የእኛም ዘመን የእኛ ምድር እኩል ይሄ ዘመን 2016 እኩል ነው የተሰጠ፣ ለሁሉም እኩል ነው የተሰጠው። ነገር ግን የስራ ሁኔታ ነው እንግዲህ ዘመን ተለወጠ ማለት ነው። በአዲስ ዘመን መታደስ ያለብን ይመስላል። አይምሯችን መታደስ አለበት ይላል መጽሐፍ ሲናገር ኤፌሶን 4 ቁጥር 23 ላይ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚፈልገውን አሮጌውን ሰው አስወግዱ፣ በአይምሯችሁ መንፈስ ታደሱ። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረው አዲሱን ሰው ልበሱ። በብሉይ ክብርን አስወግዱ። ብሉይ ማለት አሮጌ ነው። አሮጌ ክብርን አስወግዱ። ልቡናችሁን በእውቀት በእምነት በሃይማኖት በክርስትና አድሱት ይላል ቅዱስ ጳውሎስ። አድሱት ልቡናችን መታደስ አለበት። የሚታደሰው ዘመኑ አይደለም። ዘመኑማ የሚበር ማሽን ነው፣ የሚሽከረከር ማሽን ነው።
መስከረም ይመጣል፣ ዳግም ይመጣል፣ ታህሳስ ይመጣል። ይሄዳል፣ ቀን እየቆጠረ ይሄዳል፣ ጊዜ እየጨመረ ይሄዳል። ሲሉላችሁም አስቡ። አምና የነበረንን ጉልበት ዛሬ የለም። አምና የነበረን አቅም አሁን የለም። አሁን ያለን ደግሞ ለሚቀጥለው የለም። ተመልከቱ፣ ጊዜው እየነበረ ነው የሚሄደው፣ ቀን እየነበረ ነው። ነገር ግን በዘመኑ ሳንሰራበት ዘመኑ ሰርቶብናል። ዘመኑ ሰርቶብናል። በሌላ ዘመኑ ሰርቶብናል። የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታለስ ብለው እንጂ ይህን ዓለም አትምሰል። ሮሜ 12:12 ላይ በልባችሁ መታለስ ተለወጡ እንጂ ይህንን ዓለም አትምሰሉ። አዲስ ልብ አዲስ መንፈስ ለእናንተ አድርጉ ይላል ሕዝቅኤል 18 ላይ። አዲስ መንፈስ አዲስ ልብ ዘመን የተባለ ህይወታችን ነው። ዘመን የሚባል የሰው ህይወት ነው፣ የሰው ልቡና ነው፣ የሰው አእምሮ ነው፣ የሰው ሚና ነው። የለም እኔ አምና ይሄ ስሰራ ቅርም ያለው ዘንድ አልደግመው። ይሄ ነው መለው መታደስ፣ ይሄ ነው መታደስ ማለት። አምና በዚህ ህይወት ተጉዣለሁ፣ አሁን ግን በዚህ ህይወት አልባስ አቆማለሁ። ይሄ ነው መታደስ፣ ይሄ ነው መለወጥ። የዘመኑ መለወጥ ይሄንን ያመለክተናል። ዘመን እንደሆነ ይገሰግሳል። ስለዚህ ኤፌሶን 5:15 ላይ 16 ላይ እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኖቹ ዋጁ፣ ቀኖቹ ክፉዎች ናቸውና። እየተቀበልናቸው ያሉት ቀኖቹ ክፉዎች ናቸው፣ ዘመኑ ዋጁ። መዋጀት ማለት ማን ነው የሚነግር? መዋጀት ማለት አንድ ገንዘብ ወይ ከንቱ ሲሰረቅበት ከዛ ከተሰረቀበት ቦታ ሰዎች አግኝተው የጅባት አለ በአገር ቤት ደረጃ ገንዘቡን ከፍሎ በሬው ወይም ደግሞ ላሙ ይመልሳል። ገንዘቡን በገንዘቡ ዋቸው ማለት ገዛው፣ መለሰው ማለት። መዋጀት መመለስ ማለት ነው። ስለዚህ ቀኖቹ ክፉዎች ናቸውና ዘመኖቹ ዋጁ፣ ወይም ደግሞ ዘመኑ ተመልከቱ፣ ምን አይነት ክፉ ዘመን እንደደረሰ። ክፋት ያለበት፣ ተንኮል ያለበት፣ መገፋፋት ያለበት፣ መጨቃጨቅ ያለበት፣ ንትርክ ያለበት ዓለም ነው። በየትኛውም ውስጥ ዓለም ብትሄድ በመንፈሳዊ በዓለማዊ ውስጥ ይሄን ቀኖቹ ክፉዎች ናቸው ዘመኑ ዋጁ። እናንተ ግን በክርስቲያኖች የሆናችሁ ግን በጥንቃቄ ተመላለሱ፣ በጥንቃቄ ተጓዙ። በጥንቃቄ ስትጓዙ ያንን ክፉ ቀን፣ ያንን ክፉ ጊዜ፣ ያንን ክፉ መንፈስ ታርፉታላችሁ። ዘመኖቹ ክፉ ቀኖቹ ክፉዎች ናቸው ዘመኑ ዋጁ። አዲስ መንፈስ አዲስ ዘመን ማለት ቢጨመርልን ዘመናችን አዲስ ዘመን ቢጨመርልን ዘመናችን አነስተኛ ነው። እንደው ጊዜ ቢጨመርልን የሰው ልጅ ዘመን ቅዱስ ዳዊት እንደሚለው ንግረን ውህዶ ለመዋይሌ ጌታ ወይ ዘመኔ ንገረን፣ ዘመኔ አነስተኛ ናትና ይላል። ዘመናችን አነስተኛ ማንም ቢሆን እስከ ዛሬ የኖረበት ይበቃኛል ብሎ የተናገረ ሰው የለም። ምንም አነስተኛ ቢሆን ዘመናችን አነስተኛ ነው፣ ዘመን ይበቃናል። የመቶ ዓመትም ስለሞት ስታወሩበት ይከብደዋል። የመቶ አንድ ዓመትም ስለሞት ስታወሩበት ይከብደዋል። አንድ እናት ፈጣሪ ወይ እንደው እድሜ ጨምርልኝ ይላሉ ሲጸልዩ። ሰው ሞተ ሲሏቸው ምን ሞተ? ወጣት ነው ሽማግሌ ሞተ? አይ ወጣት ነው፣ ድሮም ሲያዩ ነው የፈጠረው ይላል። እንደገና ወጣ ለጀምር ሲጸልዩ መቶ ዓመት ጌታ መጣና ስንት ዓመት እንሰጥሽ ይፈልጋል ይላል። መቶ ዓመት እንስጥሽ እሷ ማምናለ
በመንፈሳዊ ህይወታችን በማህበራዊ ኑሯችን
ለዚህ ያስተማረኝ መከረን ለዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን።